ፍላጎት። ፍላጎት ከሌለን የሆነን ነገር ማድረግ እንችላለን ማለት አንችልም። ፍላጎት የሁሉም ነገር መሰረት ነው ማለት ይቻላል። ምክንያቱም ፍላጎቱ ሲኖር ነው የማድረጉ ሞቲቬሽን፣ የማድረጉ ፍላጎት ኤቭሪቲንግ አንድ ላይ ሆኖ ነው ያን ነገር ውጤታማ የሚያደርጉት። በዓለማችን ላይ ከነበሩ ታላላቅ ጸሐፍቶች ውስጥ አንዱ የሆነው ናፖሊዮን ሂል በቲንክ ኤንድ ግሮው ሪች መጽሐፉ ምን ይላል መሰላችሁ? ስታርቲንግ ፖይንት ኦፍ ኦል አቺቭመንት ኢዝ ዲዛየር ይላል። ምን ማለት ነው? የማንኛውም ነገር መነሻ፣ የማንኛውም ከፍተኛ ውጤት መነሻ ፍላጎት ነው ይለናል። እና ይህ ፍላጎታችን ባደገ ቁጥር የምናገኘው ውጤት ከፍ ይላል። እዚህ አንድ ምሳሌ ልስጣችሁ። ለምሳሌ አንድ በክፍሉ አርበኛ የሚወጣ ልጅ በአንድ ጊዜ አንደኛ ለመውጣት በደንብ በዚህ ሴሚስቴር አጥንቼ ወጥሬ ሰርቼ በደንብ በየቀኑ አንብቤ ሰርቼ አንደኛ እወጣለሁ ብሎ ለመውጣት ፍላጎት ቢኖር ብሎ ቢያቅድ እንደዛ አድርጎ ቢሰራ አንደኛ ባይወጣ አምስተኛ ይወጣል። ግን ከአርባ አምስተኛ መውጣት ከፍተኛ ለውጥ ነው። ለምን? ብዙ ሰዎችን በልጧል። ብዙ ለፈተና ያነበቡ ተዘጋጁ፣ ለረዥም ጊዜ ያጠኑ ሰዎችን አሻሽሏል። በሌላ የህይወት ዘርፍም እንደዚህ ነው። ስለዚህ ፍላጎታችሁ እናንተ የምታገኙትን ነገር ይወስነዋል። በዚሁ መጽሐፉ ይሁ ታላቅ ጸሐፍት ሚና ያመሰላችሁ weak desire brings weak results just as a small fire makes a small amount of heat ይለናል። ምን ማለት ነው? ትንሽ ፍላጎት ትንሽ ውጤት ነው ያላት፣ ልክ ትንሽ እሳት ትንሽ ሙቀት እንደሚሰጠው። ስለዚህ ፍላጎታችን ባደገ ቁጥር የምናገኘው ነገር የምናወጣው ውጤት ከፍተኛ ይሆናል። እንዲሁም የምንሰጠው እሳት ትልቅ ከሆነ ማለትም እሳቱ ትልቅ ከሆነ ሙቀቱ ትልቅ እንደሚሆነው እኛ ፍላጎት ሲያድግ የእኛ ሞቲቬሽን፣ የእኛ የመስራት አቅም፣ የእኛ ስኪላችን ዲቨሎፕ ለማድረግ ደክሞን እንኳን ሞቲቬሽኑ ካለን ፍላጎቱ ካለን ያን ነገር ለማድረግ አናቆምም። ስለዚህ ፍላጎት ይኑራችሁ። የሆነ ነገር ለማሳካት ፍላጎት ይኑራችሁ። ፍላጎቱ ካለ ምንም ማድረግ ትችላላችሁ። እና ፍላጎታችሁ ባደገ ቁጥር ከፍተኛ በሆነ ቁጥር የእናንተ የምትሰሩበት ነገር ሁሉም ነገር ይጨምራል። ያኔ የምታገኙት ግን ትልቅ ነው። ስለዚህ ህይወታችሁን መቀየር ትችላላችሁ። በማንኛውም ዘርፍ ላይ ምንም ነገር ፍላጎቱ ካላችሁ የበለጠ ውጤት፣ የተሻለ ነገር ማምጣት ትችላላችሁ። በዚያው አጋጣሚ ይህንን መጽሐፍ እንድታነቡት ሪኮመንድ አደርጋችኋለሁ። እና መጽሐፉን የምታገኙበትን ዌብሳይት የሚጠቁም አንድ ቪዲዮ ራሴ ሰርቻለሁ። እንደገና እዚሁ መጽሐፍ ላይ የሰራሁት አንድ ቪዲዮ አለ። ሁሉንም ዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ። ገብታችሁ ቼክ አድርጉት። ሰላም ለእናንተ ይሁን።